በየቀኑ መመገብ ያለብን 16 ገንቢ ምግቦች። አመጋገብዎን ለማስተካከል ያስባሉን? ያ በጣም ከባድ ስራ ሊሆን ይችላል። የሸቀጣ ሸቀጥ መደብሮች በጣም በብዙ የምግብ አማራጮች ተጥለቅልቀዋል። ትክክለኛውን ምግብ ማንሳት ግራ ሊያጋባ ይችላል። ጤናማ አመጋገብ የግድ ፒዛ፣ በርገር ወይም ቺፕስ መቁረጥ ማለት አይደለም። በቀላሉ በምግቦ ውስጥ አልሚ ምግቦችን ማከል ማለት ነው። ውድ ተመልካቾቻችን፣ ወደ ሌላኛው ቪዲዮዋችን እንኳን በደህና መጣችሁ። ዛሬ በተቻለ መጠን ብዙ ጊዜ መብላት ስለሚኖርብን ምግቦችን እንነጋገራለን። ለቻናላችን አዲስ ከሆኑ እንኳን በደህና መጣችሁ እያልን ሰብስክራይብ የምትለውን በመጫን የቻናላችን ቤተሰብ እንዲሆኑ እንጋብዛለን። የምንለቃቸው ቪዲዮዎች ቀድመው እንዲደርሱዎት የደውል ምልክቷን መንካት አይርሱ። የቻናላችን ቋሚ ደንበኛ ከሆኑ እንደተለመደው ቪዲዮውን ላይክ እና ሼር በማድረግ ለብዙ ሰዎች እንዲደርስ ያድርጉ እያልን ወደ መጀመሪያው የምግብ አይነት ስንገባ አቮካዶን እናገኛለን። አቮካዶ እንግዲህ የምግብ ዝርዝራችንን በመጀመር ረገድ በሁሉም ነገር እጅግ የላቀ ምግብነት ያለው ስለሆነ በአንደኝነት አስቀምጠነዋል። ከጠቃሚ ቫይታሚኖችና ማዕድናት መካከል ተፈጥሯዊ ጤናማ ቅባቶችን፣ ኦሜጋ 3 ፋቲ አሲዶችንና ፕሮቲኖችን ይይዛል። እነዚህ አረንጓዴ ፍራፍሬዎች የምግብ መፈጨትን በሚረዳ ፋይበር የበለጸጉ ናቸው። ይህም እንግዲህ የጤናማ ስብና ፋይበር ጥምር ረዘም ላለ ጊዜ ሳይርቦ እንዲቆዩ ይረዳዎታል። ይህም ማለት በየቀኑ እንግዲህ ወደ ሰውነቶ የሚያስገቡትን የምግብ መጠን እንዲቀንስ ይረዳል ማለት ነው። በሚቀጥለው ጊዜ በተራቡ ጊዜ ከቺዝ በርገር ይልቅ አቮካዶን ይምረጡ። አቮካዶን ለመብላት በጣም የሚወዱበት ምክንያት ምንድን ነው? አስተያየቶን በኮሜንት ላይ ያስቀምጡልን። እንግዲህ የተለያዩ ሰዎች የተለያየ ምክንያት ይኖራቸዋል አቮካዶን ለመብላት። እስቲ እርስዎ በምን ምክንያት ነው ከዚህ በፊት አቮካዶን ሲበሉ የነበረው? ይህንን በኮሜንት ላይ ብትገልጹልን ደስ ይለናል። እንግዲህ በሁለተኛነት ያስቀመጥነው ምግብ ሳልሞን አሳ ነው። ይህ ሐምራዊና ባለዘይት አሳ በኦሜጋ 3 ፋቲ አሲዶችና አንጎልን ጤናማ በሚያደርጉ ውህዶች የታጨቀ ነው። በእርግጠኝነት የመደበኛ ምግቦ አካል መሆን አለበት። በተጨማሪም የአጥንት ግንባታ የቫይታሚን ዲን ከያዙ ያልተለመዱ ምግቦች ውስጥ አንዱ ነው። በከፍተኛ ሁኔታ ቫይታሚን ዲን ይይዛል። ወጣት ለመምሰል ከፈለጉ በሳምንት ሁለት ጊዜ ሳልመን መብላት የወጣትነት እይታን ይሰጦታል። እንግዲህ ጥናቶች እንደሚያሳዩት ማለት ነው። እንግዲህ በሶስተኛ ደረጃ ብሉቤሪ የሚባሉትን ፍሬዎች እናገኛለን። በሚቀጥለው ጊዜ በመደብር ውስጥ ሲሆኑ እነዚህን ጥቃቅን የኃይል ማመንጫ ፍሬዎች መግዛት እንዳይረሱ። በአንቲኦክሲዳንት፣ በቫይታሚኖች እና በፋይበር የታጨቁ ብሉቤሪዎች ጣፋጭ እና ጤናማ ናቸው። በጣም ጥሩ ነገር፣ በማንኛውም ነገር ላይ ሊጨመሩ ይችላሉ። ሰውነትን ከማቃጠል ስሜት የሚከላከሉ ወይም አንቲ ኢንፍላማቶሪ መሆናቸው ልቦን ጤናማ ያደርገዋል። አልፎ ተርፎም ከአንዳንድ የካንሰር ዝርያዎች ይጠብቆታል። በአራተኝነት የምናገኘው ኩኩምበር ነው፣ ወይም ኪያር እንለዋለን በአማርኛ። ኪያር 96% ወይም 96% ያህል ውሃ ነው። ይህም ሰውነትን ለማጽዳት ወይም ዲቶክሲፊኬሽን እና ድርቀትን ለመከላከል ተስማሚ ምርጫ ያደርገዋል። በውስጣቸው እንግዲህ ኩኩምበር ወይም ኪያር በውስጣቸው ባለው ንጥረ ነገር እና በቫይታሚን ኬ የበለጸጉ ናቸው። በውሃ ውስጥ 2 ቁርጥራጭ ኩኩምበር በመጨመር ኤሌክትሮላይቶችን በሰውነታችን ውስጥ በመሙላት ደስ ያለ ስሜት እንዲሰማን ማድረግ ይችላል። ከዛም ውጪ በውስጡ ያለው ፋይበር የደም ግፊትንና የደም ስኳርን ያስተካክላል። ቆዳችን እንዲያንጸባርቅ የማድረግ ባህሪ አለው። ስለዚህ ኪያርን መብላት የቆዳ ጤናን ከፍ ያደርገዋል። እንዲሁም የቆዳ መቆጣትን ወይም ኢንፍላሜሽንን በማቃለል የቆዳ እብጠት ያለባቸው ቦታዎች ላይ እብጠቱ እንዲቀንስ ያደርጋል ማለት ነው። በአምስተኝነት የምናገኘው ሀብሀብ ነው፣ ወይም ወተርሜለን የምንለው። የሰውነት ፈሳሽን መተካት ወይም ሃይድሬሽን እና ሀብሀብ እንግዲህ አብረው ይሄዳሉ። ብዙ ጊዜ በሞቃት ቦታ እንግዲህ ሀብሀብ ሰው በብዛት ሲበላ እናያለን። ይሄም የሰውነት ፈሳሽን በከፍተኛ ሁኔታ ስለሚተካ ነው ማለት ነው። ሀብሀብ 92% ውሃ ነው። በውስጡም ካንሰርን የሚከላከሉ ውህዶችና ለልብ ተስማሚ የሆኑ ንጥረ ነገሮችን የሚይዝ ቫይታሚን ሲን ይይዛል። ሀብሀብን አዘውትሮ መመገብ እንዲሁ የአልዛይመር እድገትን ሊያዘገይ ይችላል። ስለዚህ ሀብሀብ በአምስተኛ ደረጃ ይዘነዋል ማለት ነው። በስድስተኝነት ቆስጣን ያዝ ነው ወይም ይሄ ስዊዝ ቻርድ የሚባለው ነው።
ስለ ቆስጣ ወይም ማንኛውንም ያረንጓዴ ቅጠላ ቅጠል ዘሮች ሲያስቡ መቼም አንሳሳትም። ቆስጣ ከማንኛውም የሰላጣ ምግቦች ጋር በመሆን የቫይታሚን ሲ፣ ኬ እና ኤ በጣም ጥሩ ምንጭ ሆኖ ሊያገለግል የሚችል የእህል ዘር ነው ወይም የአትክልት ዘር ነው። በካሎሪዎች ዝቅተኛ ነው እና በየቀኑ ከ300% በላይ የሚሆነውን ቫይታሚን ኬ ፍላጎታችንን በዚህ ቆስጣን በመብላት ልናገኝ ወይም ልናሟላ እንችላለን። ነገር ግን ከመጠን በላይ ቆስጣን አዘውትሮ መመገብ ወደ ዝቅተኛ የደም ግፊት፣ የኩላሊት ጠጠር እና የሆድ ህመም ሊያስከትል ስለሚችል በሳምንት ውስጥ ለጥቂት ቀናት ብቻ ወስነን መብላት ይኖርብናል ማለት ነው። በሰባተኝነት ደረጃ የያዝነው የወይራ ፍሬዎችን ነው። የወይራ ፍሬዎች እንግዲህ እንደፈለግን የምናገኛቸው ነገሮች አይደሉም። ነገር ግን የወይራ ፍሬ ባለበት አካባቢ ለምንኖር ሰዎች ያው ጠቀሜታውን ለመግለጽ ያህል ነው። ለሰውነት ጥሩ የሆነ ስብ ከፍተኛ ይዘት ስላለው ወይራ በጣም ካልተለመዱ ፍራፍሬዎች አንዱ ነው። የሚይዟቸው ቫይታሚኖች፣ ማዕድናት፣ ካርቦሃይድሬት እና ፋይበር በዓለም ላይ ካሉ ጤናማ ምግቦች ውስጥ አንዱ እንዲሆኑ አድርጓቸዋል። በተለይ በሜዲትራኒያን አካባቢ የሚኖሩ ሰዎች በምግባቸው ውስጥ የወይራ ፍራፍሬዎችን የማያጡት ያለ ምክንያት አይደለም። በተደጋጋሚ በተለያየ አይነት ምግባቸው ውስጥ ቀላቅለው ይሄን የወይራ ፍሬን የመመገብ ልምድ አላቸው። በውስጡ ያሉት የጤና ጠቀሜታዎች የተሻለ የአጥንት ክብደት፣ የኮሌስትሮል መጠንን መቀነስ፣ የደም ግፊትን ማስተካከልና የሰውነት መቆጣትን የማስታገስ ጥቅም አለው ማለት ነው። በስምንተኛ ደረጃ የምናየው የስኳር ድንችን ነው። የስኳር ድንች በርካታ ጥቅሞች ያሏቸው ንጥረ ነገሮችን ይይዛል። የስኳር ድንች በተለያዩ ቀለሞች ይገኛል። ስለዚህ ከቦታ ቦታ ቀለሙ ይለያያል። ከቫራይቲ ቫራይቲ ቀለሙ ይለያያል። ከጣፋጭ ምግብነት በበለጠ ብዙ ጥቅሞች አሉት። በየቀኑ መመገብ ሰውነቶን በጸረ ኢንፌክሽን፣ በጸረ ስኳር ህመም እና አልፎ ተርፎም በጸረ ካንሰር ባህሪዎች ይሞላል። የስኳር ድንች በቤታ ካሮቲን የበለጸጉ ናቸው። ይህም ማንኛውንም ኢንፌክሽን ለመዋጋት የሰውነቶን አቅም ከፍ ያደርጋል ማለት ነው። በዘጠነኝነት የምናየው ጎመንን ነው። በየቀኑ ጎመን መመገብ የጤና ጠቀሜታው ምስጢራዊ አይደለም። ይህ ደማቅ አረንጓዴ ቅጠል የሰላጣዎች ሁሉ ቁንጮ ተደርጎ ይወሰዳል። በቫይታሚን ቢ6፣ በቫይታሚን ሲ፣ በካልሲየም እና በመዳብ የበለጸገ በመሆኑ እንደ ምግብ ልዕለ ኮከብ ተደርጎ ይቆጠራል። በተለያዩ ሰዎች የተከተፈ አንድ ኩባያ ጥሬ ጎመን ከ35 ካሎሪ በታች እና ቢበዛ 7 ግራም ካርቦሃይድሬት ይይዛል። ስለዚህ ውፍረት እንዳይጨምር፣ ክብደት እንዳይጨምር የሚያደርግ ምግብ ነው ማለት ነው። ይህም ክብደት መቀነስ ለሚፈልጉና የስኳር ህመም ላለባቸው ተስማሚ የአትክልት ዘር ያደርገዋል ማለት ነው። በአስረኝነት የምናየው ብሮኮሊ ነው። ብሮኮሊ የአበባ ጎመን እና ጎመን የአጎት ልጅ ተብሎ ሊመደብ ይችላል። ባለፉት ዓመታት የዚህ አረንጓዴ አትክልት እጅግ ጠቃሚ አመጋገብ ጥቅሞች ታውቀዋል። እናም ቢጠሏቸውም በምግቡ ውስጥ እንዲጨምሩ ሊያደርጓቸው ይገባል። ብሮኮሊ እንግዲህ በቫይታሚን ቢ ስብስቦች፣ በፎሊክ አሲድ፣ በብረት ወይም በአይረን፣ በካልሲየም እና በሌሎች በርካታ ቫይታሚኖች ብዛት የተሞሉ ናቸው። ጥቂት ብሮኮሊ በየቀኑ መመገብ ለልብ ችግሮች ተጋላጭነትን ይቀንሳል፣ ጠንካራ አጥንቶችን ይገነባል፣ አርፎ ተርፎም ከእድሜ ጋር ተያይዘው የሚመጡ የአይን ችግሮችን ይቀንሳል ማለት ነው። በ11ኛ ደረጃ የምናየው ለውዝ ነው ወይም ኦቾሎኒ። ለውዝ ከፍተኛ ለጤና ተስማሚ ስብ እና ዝቅተኛ የካርቦሃይድሬት ይዘት ሲኖረው እንደ ቫይታሚን ኢ፣ ሴሊኒየም እና ማግኒዥየም ላሉ ጠቃሚ ንጥረ ነገሮች አስገራሚ ምንጭ ነው። በአንቲኦክሲዳንትስ እና ክብደትን በሚቀንሱ ጥሩ ነገሮች የተሞላ ነው። በመሆኑም በሚወዱት በማንኛውም ምግብ ላይ ጨምረው እንግዲህ ለውዝን መመገብ ይችላሉ ማለት ነው። ባልበዛ ሁኔታ መመገብ ይችላሉ። ሌላኛው በ12ኛነት ደረጃ ያስቀመጥ ነው የተልባ ዘሮችን ነው። የተልባ ፍሬ ማለት ነው። የተልባ ዘር እንግዲህ ሱፐር ፉድ ወደሚባሉት ካታጎሪ የሚቀላቀል ነው። ስለዚህ ሱፐር ፉድ ተብሎ መጠቀስ የሚችል ነው። እነዚህ ጥቃቅን ቡናማ ዘሮች በዋናነት የሚበሉት የምግብ መፈጨትን ለማሻሻል ወይም የሆድ ድርቀትን ለማስታገስ ነው። እንግዲህ ይሄ በባህላዊ ሕክምናም በእናቶቻችን እንግዲህ ሆድ ድርቀት ሲያጋጥም ተልባን እንደ ምግብ ያቀርባሉ። ይሄ የሚታወቅ ነው። በመጥፎ ኮሌስትሮል ዝቅተኛ ነው። የልብ በሽታ የመያዝ እድልን ሊቀንስ ይችላል። በመጠኑ ከተመገቧቸው የክብደት መቀነስ ግቦትን ለማሳካት ይረዳል። ሆኖም ግን ከተልባ ጋር በተያያዘ ጥንቃቄ ማድረግ ያለብን ምንድን ነው? ሳይበስል
ወይም ሳይደርስ የታጨደ ወይም የተሰበሰበ ተልባ ከሆነ እና ከመጠን በላይ ከተበላ በተወሰነ ደረጃ የምግብ መፈጨት ሲስተማችንን የማስቸገር እና በተወሰነ ደረጃ የመመረዝ አይነት ባህሪ ስላለው በትክክለኛ እድሜ የተሰበሰበ መሆኑን ማጣራት ይኖርብናል ማለት ነው። በ13ኛ ደረጃ የያዝነው ነጭ ሽንኩርት ነው። ነጭ ሽንኩርት በማንኛውም ምግብ ላይ ጠቃሚ ጣዕም ያክላል፣ ነገር ግን ከዚያም የበለጠ ጥቅም አለው። ከጣዕሙም በላይ የተሻለ ጥቅም አለው። የነጭ ሽንኩርት ፍሬዎች በጥንታዊ ታሪክ ሁሉ እውቅና ያገኙ አስገራሚ የመድኃኒት ባህሪያትን ይዘዋል። እንደ የደም ቧንቧ ህመም፣ የደም ግፊት፣ የካንሰር መከላከል የመሳሰሉ ብዙ የጤና ሁኔታዎችን ለማከም በሰፊው ስራ ላይ ይውላሉ። በአረንጓዴ አትክልቶችና በነጭ ሽንኩርት የበለጸገ ምግብ መመገብ እንዲሁ የአርትሮሲስ እና ሌሎች ከእድሜ ጋር ተያያዥነት ያላቸው የአጥንት ችግሮች የመያዝ እድልን በእጅጉ ይቀንሰዋል። የሚሰራው በሰውነት ውስጥ ብቻ አይደለም፣ ነገር ግን በምግብ ውስጥ ሲጨመር ሰውነታችን ውስጥ ከሚሰጠን ጠቀሜታ በተጨማሪ በተጨመረበት ምግብ ላይ ባክቴሪያዎች እንዳይባዙ ወይም ባክቴሪያዎች እንዳይበለጽጉ ምቹ ሁኔታን ይፈጥራል ማለት ነው። ስለዚህ በርካታ ጠቀሜታ ያለው ነው። በ14ኛነት ደረጃ የምናየው የወይራ ዘይትን ነው። የወይራ ዘይት ከማብሰያነት ዘይትም የበለጠ ዘይት ነው። የጸጉር እድገትን ለማነቃቃት፣ ቆዳ እንዲያንሰራራ ለማድረግ ከፍተኛ ጠቀሜታ አለው። በውስጥም በውጭም ለሰውነት የተሟላ ጥቅም አለው። ስንመገበውም ስንቀባውም እንግዲህ ጥቅም ያለው ነው። ይህንን አብዛኞቻችሁ ታውቁታላችሁ ብዬ አስባለሁ። እንደ ቫይታሚን ኢ እና ፖሊፊኖል ባሉ አንቲኦክሲዳንትስ የበለጸገ ነው። በዚህ ዘይት ምግብ ማብሰል ሰውነትን ከከፍተኛ ጉዳት ከመከላከልም በላይ ልብን ከተለያዩ በሽታዎች ይከላከላል። ስለዚህ በ70% ኦሊክ አሲድ የያዘና አዘውትሮ መመገብ የአርትራይተስ ምልክቶችን ይቀንሳል፣ የድድ በሽታን ይከላከላል፣ የአይን ሁኔታን ያሻሽላል፣ እንዲሁም አጠቃላይ ጤናን ለመጠበቅ ይረዳል ማለት ነው። እንግዲህ ተመልካቾቻችን ለአብሮነታችሁ እያመሰገንኩኝ ወደ 15ኛው ስናልፍ 15ኛ ላይ ቦሎቄን እናገኛለን። ቦሎቄ ለማግኒዥየም፣ ለብረት ወይም አይረን እና ለፖታሲየም አስገራሚ ምንጭ በመሆን የስኳር በሽታን ለመቆጣጠር፣ ጤናማ ክብደትን ለመጠበቅ እና የልብ ጤናን ለማጎልበት ለሚፈልጉ ሰዎች የምስጋና በረከት ሆኖ ይጠቀሳል። ቦሎቄ ሰውነትን በሚያስተካክል እና በሚንከባከብ በእጽዋት ላይ የተመሰረተ ፕሮቲን ተሞልቷል። በፋይበር የበለጸገ ሲሆን ለፋቲ ሊቨር ዲዚዝ ወይም የሰባ የጉበት በሽታ ይከላከላል፣ እንዲሁም ልብን ጤናማ ያደርጋል። ከስጋ ውጪ ያለ ጥሩ የፕሮቲን ምንጭ ስለሆነ በሚቀጥለው ጊዜ ስለ ምግቦ ግራ ሲጋቡ አንድ ሳህን ቦሎቄና ሰላጣ መመገብ ይችላሉ ማለት ነው። እንግዲህ በመጨረሻ ወይም በ16ኛ ደረጃ የያዝነው እንቁላል ነው። እንቁላል ተወዳጅ የቁርስ ምግብ ነው። በብዙ ሰዎች ዘንድ በብዙ መንገዶች ሊበስል ይችላል። በፕሮቲን፣ በጥሩ ኮሌስትሮል እና በኦሜጋ 3 የተሞላ ነው። ነጩ የእንቁላል ክፍል ፕሮቲን፣ ቅባቶችና ማዕድናትን የያዘ ሲሆን ቢጫው የእንቁላል ክፍል ደግሞ ቫይታሚን ዲ ይይዛል። በሳምንት 1-2 ቀናት እንግዲህ እንቁላልን መብላት ክብደትን ለመቀነስ ይረዳል፣ የአንጎል ጤናን ያዳብራል፣ እንዲሁም አጠቃላይ የሰውነት ስርዓታችንን ያሻሽላል። እንግዲህ ስለ እንቁላል ከዚህ በፊት በሰራ ነው ሌላ ቪዲዮም ላይ ገልጬላችኋለሁ። አንድ እንቁላል ለመፍጨት ሰውነታችን ብዙ ካሎሪ እንደሚያቃጥል፣ በዚህም እንቁላልን መመገብ ወይም ሌሎች የፕሮቲን ምንጮችን መመገብ ለክብደት መቀነስ፣ ለውፍረት መቀነስ ጠቀሜታ እንዳለው ተነጋግረናል ማለት ነው። ስለዚህ እዚህ ሊስት ውስጥም ሊገባ ችሏል ማለት ነው። ውድ ተመልካቾቻችን እንግዲህ በአንድ ቀን ውስጥ ስለሚበሉት የምግብ መጠን ብቻ ሳይሆን ስለ ምግብ ምርጫው ማሰብም ይኖርብዎታል። ጤናማ ምግብን መምረጥና በአካላዊ በአእምሮአዊ ንቁ መሆን ጤናማ ህይወትን ለማረጋገጥ ሁለቱ መንገዶች ናቸው ብለን እንመክራለን። የትኛው ምግብ ለእርስዎ የሚሰራ ይመስሎታል? እዚህ ጋር ከተጠቀሱት ከ16 ውስጥ ይሞክሩትና እስቲ መልሱን በአስተያየት መስጫው ላይ ያሳውቁን። ይህንን ቪዲዮ ላይክ ማድረግ አይርሱ። ለጓደኞቹ ሼር በማድረግ ያጋሩ። በቻናላችን ላይ ለመቆየት ሰብስክራይብ በማድረግ የቻናላችን ቤተሰብ ይሁኑ። የደወል ምልክቷን በመጫን አዳዲስ ቪዲዮዎች ስንለቅ እንግዲህ በቅድሚያ እንዲደርሶት ያድርጉ። ለአብሮነታችሁ ከልብ እያመሰገንን በቀጣይ ቪዲዮ እስከምንገናኝ
መልካም ጊዜ ይሁንላችሁ እና መሰግናለሁ።